ሰላም ሰላም የኮለል ታይምስ ፋሚሊዎች፣ ዛሬ ለመጀመሪያ ጊዜ ሊቨርፑል ተገኝተናል። I'm going to show you the city, you know what I'm saying? Abran bedem feta nilalen yallun vibe mnamn abran yemna yonal Liverpool yaw metchalakm lemejemera gize no bayze ke London na ke Birmingham unchi metchalakm wede lela bota ke ngidi wahala gin lenanten lemasdeset yemalarego neger yellem tilal abran na yallen just ha imechash wede gi the building tilale ay yabede no gin betam betele demo if you have an architect friend like bayed kbet look the building eyo baka so yeah you will feel it yana baka everything yetamacho mnamn selahona yeah kamannum so be life betam feel taragawal detailun taqawalle mnamn yetamacho no so betam taqawalle na bedem feel taragawalle the like the business of the building. Yeah, መጀመሪያ ለምንኩሽም ነበርኩ። እኛ ምናቀው በርሚንግሃም ሁለተኛ ከተማ እንደሆነ ነበር። ከለንደን ቀጥሎ በርሚንግሃም በጣም ትልቅ እንደሆነ። Yeah. በእድገት ምናምን ሳይሆን እነሱ ደረጃ ያስቀመጡት በስፋት ነው። Yeah. So, አዎ በስፋት በጣም ትልቅ ናት በርሚንግሃም ከለንደን ቀጥሎ ማለት ነው። ከዛ ግን like the buildings ምናምን በጣም በቃ አይገናኝም ከበርሚንግሃም የሊቨርፑል በቃ በጣም አሪፍ ናቸው። They are all good. በቃ በጣም ነው የሚያምሩት ምናምን ኤቭሪ ቢልዲንግ እስ በቃ ሰጂ በጣም ደስ ይላል። ያ እየገረመኝ ነው እኔ ራሱ ግን ፎር ሪል ላይክ ሌትስ ቢ ሆነስት እና ጭራሽ አልጠበቅኩኝም ነበር እንደዚህ ምናምን። እኔ ሊቨርፑል የሆነች ትንሽዬ ሲቲ ነበር የጠበቅኩት። ከዛ በላይ ግን እኔ እንደዚህ አይነት ቢልዲንጎች አይደለም በጣም በቃ እንትን ይሄ ኖርማል የተለመደ ነው። አዎ በቃ የላይክ የዘንድሮ ቢልዲንጎች ናቸው እነዚህ ምንም ያን ያክል ሰንስ አልሰጠኝም። የድሮዎቹ የሰሩት ላይክ ከመቶ ዓመት ከሁለት መቶ ዓመት በፊት የሰሩትን ቢልዲንጎች ምናምን ስታያቸው ግን በቃ እንዴት ነው የሰሩት ምናምን ስላለ በጣም በቃ በጣም ነው የሚያምሩት። እና እንደዛ ደግሞ በቃ በጣም ብዙ አለ ሊቨርፑል ውስጥ። አይ ካን ሲ ላይክ we will gonna check it this one gapten unamne yallon ustun vibe unayallen hotel no i think gapten yallon neger abren unayallen just let me show you the building un lasayach first look arif no beta ያምራላ ሾዝን they want to see ማየት ይፈልጋሉ። let me show them look ቀጫጫ ናት በጣም የኔ በጣም ወፍራም ነው አንቺ በጣም ስሞል ነው
painting. Salut. When you think you speak Spanish. Salut, cheers la malet feleg no salut. Mindeno sangleet mindeno betruch min nebar minbar. E betam arik guzel no? Chok guzel. Chok guzel. Turkinya mnam memar kefelegachu? Miko mnam achuri. Look. አይ ግን ሲታቸው በጣም አድንቀነዋል። እንደዚህ አይነት ቤት ነው የድሮ ስለሆነ ሎፍት የሚለው የኛ በጣም ነው እንጂ የሚያምረው። በጣም የድሮ ነው ግን ዲቴይል ሲያቸው በፋሳዱ ምናምን በጣም ነው የሚያምረው ብያቸዋሉ። አጠገብ አርቴክቸር የተማረ ሰው ካለ ይነግራል ዲቴይል ስለ ቤቱ ምናምን ምን አይነት ቤት እንደሆነ ምናምን። ተማሩ የምንለው እንደዚህ አይነት ሶሎሞን አይደል? እኛ ተምረን ነው እዚህ የደረስነው ትላል። በደቫይብ ልናይ ነው። ምን ይመስልሻል ቫይቡ? በጣም ነው የሚያምረው ስታይ ግን። Bro, can I do it for one time? Here you go. It's good, isn't it? Hey, mate. Thank you. Camera. Just watch out behind. My piano. ባይባቾ በጣም ነው የሚያምሩት። ምን አይነት ሰፈር ነው ያለው? ሰፈሩ ምንድን ነው? ሲቲ ሴንተር ሄዷል። ሊቨርፑል በጣም አሪፍ ሆናል። እንደዚህ ጭራሽ እኔ አልጠበቅኩኝም። ወደ ለንደን ምናምን ሄጄ ነበር። ለንደንም ያው አሪፍ ነው። ሊቨርፑል ግን በጣም አሪፍ ናት። የሆነች ትንሽ ግን ቀሽት የሆነች ከተማ ጀለሴ እያለች ነበር። በጣም ነው የምታምረው ሊቨርፑል ምናምን ስትለኝ ለመምጣት ያለኝ ካለኝ ጉጉት የተነሳ ነው የመጣ ነው ወደ ሊቨርፑል። በጣም አሪፍ ከተማ ነው ማርያምን። ግን አሰራሩ ምናምን በቃ አንድ አይነት አርጎ ነው ቢልድ ያደረጉት። ኢንግላንድ ሲመሰርቱት ይመስለኛል በቃ ለንደን ብቻ ለማሳደግ አይደለም የጣሩት፣ ሁሉም ከተማ ላይ አንድ አይነት አስተዳደግ ነው ያሳደጉት ሀገራቸውን። ቢልዲንጎቹ ምናምን ብታዋቸው በቃ አንድ አይነት ነው፣ ተመሳሳይ የሊቨርፑል አንድ አይነት፣ የበርሚንግሃም የለንደን ምናምን አንድ አይነት አሰራር ነው የሰሩት። በርሚንግሃም ያለ ለንደን ውስጥ አለ፣ ለንደን ውስጥ ያለ ደግሞ ሊቨርፑል ውስጥ አለ። ተመሳሳይ በቃ እንደዚህ ቢሆን ሀገራችን ጀስት ኩል በቃ በጣም አሪፍ ምንሆን ነበር። እንጥራለን እዚህ አርክቴክት ምናምን እየተማርን ነው ትላለ ስትሰክስ። እና ሊቨርፑል በጣም ነው የምታምረው። ሉክ ዳ ዋን ለሚሹ ቪዚሱን ይታያችሁ አልታያችሁ እርግጠኛ አይደለሁም፣ ግን የሆነ ጦር የያዘ ሰው ይዋል። ጊዮርጊስ ነው እንዴ? ማርያም ሲቲ ጊዮርጊስ ነው የሚባለው ተባለ። ቢልዲንጉ የቢልዲንጉ ስም ሲቲ ጊዮርጊስ ይባላል። ከነ ጦሩ ከነ ጋሻው ነው የተቀመጠው። ሉክ
35 ብር ነው ኢስላ ባስኬት እነ ኢልኩ አክስ ባስኬት ይኛው በቃ ኖርማሊ አሪፍ ነገር ካናሲ ደካ ተሳብር ነው ግን ያምራል ይኛው አይ ምርጥም ሊቨርፑል ምርጥም ምንም ማይ ለክፋይ ዘጥ የሊቨርፑል ደጋፊዎች እዚህ መጣችሁ ግዙ ሊቨርፑል ኤፍሲ ላይ ማታላን ፋሚሊዎች አሪፍ ቆይታ ነበርን በየተስፋ አረጋሉኝ በጣም ያበደ ቪው ነው ያበደ ስላችሁ ቀላል ያበደ አይደለም በጣም ነው የሚያምሩ አልገባችሁም ግን እንግላንድና እንግላንድ ስኮትላንድ እናም የምትኖሩ ሰዎች ሊቨርፑል ከመጣችሁ አይቀር ፓናሮሚክ ሚል ቤት አለ ሙሉ ቪው ነው የምታዩት ሉክ ወይኔ ቀይሬ ነው ማሳያችሁ ሉክ በቃ ይሁን ሁሉም ሊቨርፑል ሙሉ ለሙሉ ማየት ትችላላችሁ እንደዚህ እን በጣም ነው የሚያምረው ከመጣችሁ አይቀር ይሄንን ቤት ቼክ አርጋችሁ ብትሄዱ ይሻላል በጣም አሪፍ ቤት ሊቨርፑል ሼር አውት ብለናል በጣም አሪፍ ቪው ነው ያለው እንደ በርሚንግሃምም አይደለም ጭራሽ በጣም አሪፍ ነው ሊቨርፑል እኔ ትንሽ ከተማ ነበር የተበቀኩት ግን በጣም ትልቅ ነው እንት መቻች ሌላ ቦታ የት እንደሄድላችሁ የምትፈልጉት ነገር የምትፈልጉት ቦታ ካለ ሄጄ ያሳያችኋለሁ የነበረን ቆይታ ይሄንን ይመስል ነበር የሊቨርፑል ቆይታችን እንደተመቻችሁ ተስፋ አደርጋለሁ መቻች